ከሁለት ዓመታት በፊት ህዳር 2013 ዓመተ ምህረት በአረመኔው የኤርትራ ሰራዊት በአክሱም ከተማ ሰላማዊያን ሰዎች ኢላማ ያደረገና በርካታ ንጹሃን ወገኖች የተጨፈጨፉበት ዓለምን ያስደነገጠ ዘግናኝ ወንጀል ሆን ተብሎ በቅድ የተፈጸመ የትግራይ ህዝብን የማጥፋት ዓላማ አካል ነው ሲሉ ከዲደብሊው ኢንተርናሽናል ጋር ቆይታ የነበራቸው የትግራይ ጄኖሳይድ ጥናት ኮሚሽን ኮሚሽነር ተባባሪ ፕሮፌሰር የማነ ዘርአይ ተናግረዋል። በአክሱም ከተማ የዛሬ 2 ዓመት የተፈጸመው ጭፍጨፋ በትግራይ እና በትግራይ ህዝብ ላይ የተከፈተ ጄኖሳይዳዊ ጦርነት አካል ተደርጎ ነው መታየት ያለበት። ጭፍጨፋው በአብዛኛው በግድያ የሚገለጽ ይሁን እንጂ ሙሉ የህዝብ ጭቆና ያለበት ዘረፋዎች የነበሩበት፣ በተለይ ዘረፋ ደግሞ ከነጻ ወይም ተራ ንብረት አልፎ ቅርሶችን ያተኮረ ነበር። ጭፍጨፋው እንደኔ እና ባህሪዎችን ስናየው ሆነ ተብሎ የትግራይ ዋና ኮር ኢንተረስት ላይ ምልክታዊ በሆነ መልኩ ጥቁር ነጥብ ማስቀመጥ፣ ህዝቡ እንደ ህዝብ አንገቱን እንዲደፋ ማድረግ፣ በተለይ ደግሞ አክሱም እንደምናቀው ዓለም እንደ ዓለም የሚያካበት ቅርስ ያለበት፣ በምስራቅ አፍሪካ የሚገኙ ክርስቲያኖች ከኤርትራ እስከ ኢትዮጵያ የሚመኩበት የትግራይ ጥንታዊ ስልጣኔ እምብር ተደርጎ የሚወሰድ ነው። ከሁሉም በላይ የከፋው ደግሞ ጭፍጨፋው በባዕድ ወራሪ ኃይል የተፈጸመ ስለመሆኑና እናቶች የልጆቻቸውን አስከሬን ታቅፈው ቀናትን እንዲያሳልፉ የተደረጉበት ሁኔታ እጅጉ ልብ ሰባሪ አሳዛኝ ክስተት ሲሉ ነው ኮሚሽነሩ የገለጹት። በየቤቱ 2-3-4 አስክሬን እናቶች ታቀፈው የቆዩበትና መቅበር ያልቻሉበት። ጭፍጨፋ በመግደል መፈጸሙ ብቻ አይደለም ቀብር የተከለከለበት፣ ከሁሉም በላይ ደግሞ ፈጻሚዎቹ የባዕድ ኃይሎች መሆናቸው ጭካናዊ ተግባራቸውን ሲፈጽሙ ደስ እያላቸው እንዲፈጽሙ የሆነበትና ይሄ ትልቅ የጄኖሳይዳዊ ጦርነቱ መገለጫ ተደርጎ ይወሰዳል በባህሪው ማለት ነው። አክሱም ከተማ በ2013 ዓመተ ምህረት ህዳር ወር ላይ ያስተናገደችውን የልጆቿ አረመናዊ ጭፍጨፋ ሳይበቃት ከሀዘኗ ሳትጽናና አሁን ደግሞ ሰው በላው የኤርትራ ሰራዊት በከተማዋ የሰላማውያን ዜጎች ጭፍጨፋ አጠናክሮ ቀጥሎበታል። ተባባሪ ፕሮፌሰር የማነ ዘርአይም ዓለም አቀፉ ማህበረሰብ በአክሱም ከተማ የተፈጸመውን ጭፍጨፋ በቂ ትኩረት ሰጥቶ ተገቢውን እርምጃ መውሰድ ባለመቻሉ ምክንያት የሰላም ስምምነት ተደርጎ ሂደቶች ጅማሬ ላይ ባሉበት እንኳን አሁንም ይህንን አረመናዊ ጭፍጨፋ ተጠናክሮ ቀጥለዋል ሲሉ ገልጸዋል። ይሄ ነገር በጣም አሳዛኝ ነው። በመጠኑ የሰላም ተስፋዎች ታይተው ሰላም እየመጣ ነው ተብሎ ሁሉም አካል ሰላም እፎይልን ነው ሰላም ሊመጣልን ነው በሚልበት ሰዓት እንደገና ይሄ ህዝብ ተመልሶ ወደዚህ ችግር መግባቱ ደግሞ የበለጠ ችግር ውስጥ ያስገባል። የሚያሳየን በአንድ በኩል የሰላም ፍላጎቶች አሉ። አሁንም ግን የሰላም ፍላጎቶችን ሊያደናቅፉ የሚፈልጉ ብቻ ሳይሆን ችግሮችን ሊያስቀጥሉ የሚፈልጉ ችግሩ ያልተማሩ አካላት እንዳሉና መፍትሄ በሁሉም ወገን በተለይ ባለም አቀፍ ማህበረሰብ መፍትሄ የሚፈልጋቸው ሰፋፊ ነገሮች እንዳሉ፣ የተጀመሩ የሰላም ጥረቶች ጥሩ ሆነው ሳለ ሰላም ዝም ብሎ ስለማይመጣ ሁሉም አካባቢ በተለይ ሶስተኛ ወገን የሆነው የዓለም አቀፍ ማህበረሰብ አስፈላጊውን ጫና ካላደረገ ተመልሶ እንደዚህ አይነት ጭፍጨፋዎች፣ የህዝብ ሰቆቃዎች ሊቀጥሉ እንደሚችሉ ማሳያ ስለሆነ አሁን እንደዚህ አይነት አሰቃቂ ነገሮች ሲከሰቱ ትክክል ስላልሆነ የዓለም አቀፍ ማህበረሰብ እጁን በደንብ ማስገባት መቻል አለበት። በመሆኑም ሁሉም ፍትህ ፈላጊ አካል ከዚህ በኋላ እንደዚህ አይነት አሳዛኝ ጭፍጨፋዎች እንዳይከሰቱ ተጎጂዎች ፍትህን በሚያረጋግጥ መልኩ የህግ ተጠያቂነት ለማስፈን በቁርጠኝነት መስራት ያስፈልጋል ብለዋል ኮሚሽነር የማነ ዘርአይ።